سلام تناستلن تملكاشو تشاچن بزاريو يا إيميس ليو زغجي تاچن جيغ بتام توداجنا بليو سراوچوا يمت تاوكون انغدا جيلاچو قربيالو انغداچنن بوالا لاي برغامي سلام ماستاوكاچو ابراچو ندتقويو غابزالو ملكام قويتا በድጋሚ ጤና አስተለን ተመልካቾቻችን ቀደም በመግቢያ እንደተናገርኩትኝ በርግጥም ዛሬ ልዩ የሆነ ፕሮግራም አዘጋጅተንላችኋል በዛሬው የኤምኤስ ልዩ ፕሮግራማችን ላይ ያቀረብንላችሁ ልዩና ተወዳጅ እንግዳ በሙያዋ ተወናይናት ከዛም ባሻገር ስትናገር ስራዋን ስትሰራ እጅግ በጣም ብዙዎች የሚናፍቋትና የሚታወቅ ልዩ የሆነ የደምጽ ቃናላት ከዛም ባሻገር በቀድሞው ኢሳት ላይ በነበራት ተሳትፎ እንዲሁም በዜና አቅራቢነትና ፕሮግራም አዘጋጅነት ተታወቃለች ከዚህም ባሻገር ለሀገሯ ልዩ የሆነ ፍቅር አላት ወደ ራሷ ልውሰዳችሁ አርቲስት ገሊላ መኮንን ገሊላ እንኳን ደህና መጣሽ እንኳን ደህና ቆያችሁ ፒተር እንግዲህ እንኳን ላይነ ስጋ ነው የሚባለው ባካል ለመገናኘት አበቃን ረጅም ጊዜ በቴሌቪዥን ከዛ ደግሞ በድምጽ በስልክ ነበር አሁን ደግሞ ፈጣሪ ፈቅሮ ባካል ለመገናኘት አብቅቶናል ባካል መገናኘት ብቻ አይደለም አንድ መድረክ ላይ ቁጭ ብለን አንቺን ቃለ መጠይቅ ለማድረግ እድሉን ስላገኘው እጅግ በጣም ደስ ብሎኛል በድጋሚ እንኳን ደህና መጣሽ እንኳን ደህና ቆያችሁኝ ፒተር በጣም ነው ማመሰግነው እንግዲህ ከሁሉም በላይ እዚች ቦታ ላይ ለመገኘታችን ትልቁን ድርሻ የሚወስደው ፈጣሪ ክብሩን ይውሰድ አሚን በጣም ደስ የሚል አጋጣሚ ነው እንግዲህ ብዙዎች አንቺን ለማየት ይናፍቃሉ ምክንያቱም በኢሳትም በትወናውም ከዛም በፊትም ባሉሽ ነገሮች ላይ ብዙዎች ያውቁሻል አንቺን ለተመልካቾች ማስተዋወቅ በራሷ እንደ ድፍረት አድርጌ ቆጥሯለሁ ቢሆንም ግን ደግሞ በየጊዜው የሚነሳ አዲስ ትውልድ አለና ምናልባት ገሊላ ማናት ብሎ ገሊላን ለማያውቃት ደግሞ ለሚናፍቋት በድጋሚ በማስተዋወቅ እንጀምር ገሊላ እንግዲህ አጠቃላይ ራስሽን አንቺ ወደርሽው መንገድ አስተዋውቂና ወደ ዋናው ነገር እንግባ ያ እንግዲህ ያው ገሊላ እንዴት ኢትዮጵያዊት ከአርቱ ጋር በተያያዘ በመጀመሪያ ላይ ከዛ በኋላም ደግሞ ከኤፍኤም 97 ጀምሮ ነበሩ ፕሮግራሞች ኢትዮጵያ ከሀገር ከመውጣታችን በፊት ባሉ የወጣትነት ጊዜ ማለት ይችላል በሬዲዮ ፕሮግራም ማቅራቢነት በፊልሙ በመድረክ ስራ እንደዚሁም በዛን ጊዜ የሴቶች ማስተዋወቂያ ድርጅት ነበርን ከአርቲስት አስቴር ደስታ ጋር በዛው በኩል ደግሞ የጥላሁንን የጋሽ ዶክተር ክቡር ዶክተር ጥላሁን ገሰሰን የህይወት ተሞክሮ የሚያከብር የመድረክ ዝግጅቶችን ጭምር ያዘጋጀ በእንደኛ አይነት በጣም ብዙ ነገሮች ነበሩ በዛን ሰዓት ሞክሬ ነበርውና እንደገና ደግሞ ከሀገር ከወጣው በኋላ ደግሞ በዚህ በነበረው በቀድሞ ሚዲያን ሰራበት በነበረው የኢትዮጵያ ሳተላይት ቴሌቪዥን ወይም ሰዓት ውስጥ ከጅማሪው ጀምሮ በመቀላቀል እግዚአብሔር ፈቅዶ ማለት ነው ለ አሁን በእኔ አገላለጽ ልክ እንደ ስጋ እህት ወንድሞቼ የምላቸውን የሞያ አጋሮችን ያየሁበት ስለ ሀገር የሚሰማኝን በወቅቱ የነበረውን ነገር የሚገልጽ ስራ እንድሰራ ሆኛለሁ እንግዲህ ያንን ነኝ ብዬ መግለጽ እችላለሁ በአውሮፓ ነበርኩ አምስተርዳሙ ኢሳት ነው የሰራሁት በተለያዩ ሀገሮች ዞር ያለው ወደዚህ ከመምጣቴ በፊት ደግሞ በኢታሊ ኖር ያለው
እንግዲህ ያለፉት 2-3 አመታት ደግሞ ሚዲያው ላይ አልነበርኩም ከእኛስ የመቲ ፕሮግራም ልጪ አልነበርኩም ወይም በሌሎች ሀገራዊ እንቅስቃሴዎች በሚደረጉ እንቅስቃሴዎች ማስተዋቂያዎችን ሌሎች ነገሮችን በመስራት ላይ ነበርኩት ያው ብዙዎች ይጠይቁ ነበር እንግዲህ እችናት ገሊላ በትንሹ ይሄው ነኝ ምንም እናሰወዳለሁ ያንን መግለጽ ፈልጋለሁ አመሰግናለሁ ገሊላ እንደው በሬዲዮ ላይ ሰርተሻል በትወና ውስጥ ነበርሽ የቴሌቪዥን ፕሮግራም ዜና በማቅረብና በተለያዩ ነገሮች ውስጥ አትፈሻል የበርካታ ሙያ ባለቤት መሆን ምን አይነት ስሜት አለው የሳንድራሳው በስነ ጽሁፍ ደግሞ የሰራሻቸው ስራዎች አሉ። ትወናው ላይ ከሱም አንድ ላይ ተመጋጋቢ መስለኛልና ስነ ጽሁፍ ላይም የምትሞክራቸው ሙከራዎች አሉና እንደው እነዚህ በርከት ያሉ ሙያዎች ባለቤት መሆን ምን አይነት ያን ያህል በዛ መጠን በጣም ነው ማመሰግነው ፒተር እንግዲህ ከኦፍ ማይክም ደጋግመህ አክብሮትን አሳይተኛል ታላቅ ነኝ ወይም ከእናንተ ቀደም ያለ ትውልድ ነኝ እና ለአክብሮት ለትህትና ምስጋና ማስቀደም አለብኝ ግን ያን ያህል በዛ መጠን ብዙ ነገሮችን ሰርቻለሁ ብዬ አላስብም ምክንያቱም በእርግጥ ስም ውስጥ የገቡ ነበርዶ ዘመን በአጋጣሚ እዛ አካል ነኝ ከነህል ብዬ ሄለን ታደሰ ስራ ምናምን ያ ነው እንጂ ብዙ የመድረክ ስራዎች ብዙ የፊልም ስራዎችን ሰራሁ ብዬ አላስብም እኔ ምክንያቱም በጣም የምወደው ስራ ስለነበር በመረጥኩት ህይወት ያንን ፓዝ ወይም ያንን መንገድ አቋርጬ ወደዚህኛው ስለመጣው እንደም በምትለው መጠን ነው ብዬ አላስብም ግን በአጋጣሚ የሰራኋቸውንም ስራዎች ራሴንም ማቃለሁ በደንብ ነው የምሰራቸው ያስኩትን ነገር በደንብ ነው የሚይዘው ማደርገው ያ ነው እንግዲህ ምናልባት ትኩረት የሳበው እንጂ በነበረኝ ተከተልኩት ዩቲዩብ ባልገባ ከዚህም በላይ ብዙ ነገሮች ሰራ ነበር ብዬ አስባለሁ። የብዙ ነገር ባለቤት ነኝ ብዬ አላስብም ያው ጥሩ ቅርበት ስሜት አለኝ እድሉን ካገኘው እጠቀምበታለሁ ሁልጊዜ አጋጣሚዎችን እጠቀምበታለሁ ሞር በኢሳት ላይ ነበርኝ እንግዲህ አመታትም የቆጠረ ስለሆነ በጣም ኃይለኛ ስሜት ስለነበረው ብዙዎቻችን ሀገራችንን እንወዳለን ያ ሀገራዊ ስሜቴን ገልጽበት የነበረ ቦታ ስለሆነ ቻሌንጆችም ስለነበሩት ምናልባት እሱ ላይ ትኩረት መስጠትች ሊሆናል እንግዲህ አንቺ ለትህትና ብለሽ ብዙም አልነበረም ማለሽ እንጂ ቀላል አይደለም የሰራሻቸው ስራዎች ያው ራሳቸው ይናገራሉ በያስባለው መጀመሪያ የሰራሽው ፊልም ምንድን ነበር የመጀመሪያ ፊልምሽ የበደን ጽዋ ይባላል ለኔና ለሐረግሻ አረገና ሰፋ ነጥበብ የሚባሉ ነበሩ የኢስት አፍሪካ ፊልም ነው ጥላውን ታፈረ ይባላል ባለቤቱ እሱ ነበር የመጀመሪያ ከዛ በፊት የመድረክ ስራዎች ነው የሰራሁት እና በጣም ተወዳጅ የነበረ ፍትህ የሚባል ቲያትር ነበረ ለህግ ለመብት ምትቆም ጠበቃን ሁኜ የሰራሁት እና እዛ ስራ ላይ አይቶኝ ነው የታጨሁት ለዛ ለበደል ጽዋ የመጀመሪያው ፊልሜ የበደል ጽዋ ይባል ነበር በወቅቱም እንግዲህ መጀመሪያ ነገር ነበር ያኔ እና የፊልም ኢንዱስትሪው ገና ገና ያኔ እንደውም ከዛ በኋላ እንደውም ትንሽ ቆይቶ የበረዶ ዘመን ዘመን መጣ ግን በዛን ጊዜ ራሱ ሽልማት ነበረ በጥሩ ትወና ተሸልሚያለሁ ካልሳሳት እኮ አሁን በጣም ብዙ ስራዎቿ ብዙ ሰው ዘንድ የምትወደድ በሙዚቃ በሞዴሊንግም በትወናውም አርቲስት ሰዓት ደምሴ የመጀመሪያ ስራዋ ካንቺ ጋር ነበር አይመስለኛል አዎ የተወሰነ ፓርት ሰርተን ነበር እኛም ሳራ ሚል ፊልም ነበር ሳራ ፊልም ላይ የሳያቲ ከሳያት ጋር በጋጣሚ ቤተሰብ ነን አና ይሃና ደምሴ እህቷ በጣም ጓደኛዬ ናት ቤተሰብ ነው ውብዬ የኔ ቤተሰብ በዛን ሰዓት ኤፍኤም ሬዲዮ ምሰራ በጣም የቅርብ ጓደኛ አይነት አናይ በዚህ አጋጣሚ እንግዲህ ሳያት የኔ ቤት ማናም ራሷ የስፖርት ጋዜጠኛ ነበረች ወደ ጥበቡ የተሳበ ቤተሰብ ነው እንግዲህ ሳያቴን ብርቺ ማለት ፈልጋለሁ ሁልጊዜም ኢትዮጵያ ሄድኩም ጊዜ በደንብ አግኝቻት ነበረ ብዙ ብዙ ስራዎች የሚጠበቁባት ልጅ ናት ስለዚህ ጠባቡ በቤተሰብ ጭምር ነው ያልሽኝ ነው ወደ ኢሳት ለመልስሽ ለመጀመሪያ ጊዜ ኢሳት ላይ ስትቀርቢና እንግዲህ ኢሳት ተመሰረተ
ኢሳትን ተቀላቀልሽ ከዛ የመጀመሪያ ስራሽ ላይ በቴሌቪዥን መስኮት ስትቀርቢ የነበረሽ ስሜት ያቀረብሽው ስራ ምንድን ነበር? መጀመሪያ የነበረው እንግዲህ በጣም ባልተመቻቸ ነገር ነበር የመጀመሪያው የነበረው ትዝ ይለኛልና የመጀመሪያው ስራዬ የኢሳትን ማስተዋወቅና ኢሳት እንዲደገፍ የቀረበ የእንትን ጥሪ ነበረ። የድጋፍ ጥሪ ኢሳትን መቋቋሙን የሚገልጽ መቲናት ለመጀመሪያ ጊዜ ያንን ያደረገችው ግን ከዛ በኋላ ጥሪዎች እናደርግ ነበረ በየጊዜው እንደሚባለው ማስተዋወቂያ ማይነት አይደለም ብቻ መግለጫ ነበር። መልካም እንግዲህ ወደ ሌላ ጥያቄ ለመለስ ከዚሁ ጋር የሚያዝ ነው ምክንያቱም ኢሳት ላይ የነበረሽ መጀመሪያውን ይሄ መግለጫው ምንን የጠየቁበት ምክንያት ከዛ በኋላ እንግዲህ ፈርስት ኢምፕሬሽን የሚባል ነገር አለና ለመጀመሪያ ጊዜ ስትቀርቢ የምታደርጊው ነገር የምትሰሪው ስራ እና ሚኖርሽ ስሜት አለ ከዛ በኋላ ደግሞ ሰዎች የሚሰጡሽ አስተያየት አለና በርግጥ አንቺ ያው ለቴሌቪዥን ስራም ለእንደዚህ ለአርቱም ለምንም እንግዳ ባትሆኝ ሞ በእንደዚህ ያለ መልኩ ደግሞ ስትቀርቢ ሰዎች የሚሰማቸው ስሜትና የሚፈጥርባቸው ተጽዕኖ አለ። በርግጥ ገና ኢሳት ብዙ ገና መጀመሩ ነው ብዙ አልታወቀም። ከዛ አንጻር የመጀመሪያዎቹ የነበረው ያንቺ አቀራረብ የሰው ምላሽ ከዛ በኋላ ለነበረሽ ጉዞ ምን አስተዋጽኦ ነበረው? አይ የመጀመሪያው እንደ ኢሳት አይነት ሚዲያ ላይ ስትሰራ የመጀመሪያው አስተያየቶች አስፈራሪ ናቸው ሁልጊዜ እና እንደዛ ነበር የነበረው። ለምን እንዴት የሚሉ ናቸው። ለምን አልተለመደም? እንግዲህ ወደ ኋላም ብናነሳው አጋጣሚውን ካገኘሁ ባወራው ደስ ይለኛል። ጊዜ ፖለቲክስን ሩቅ አድርጎ ማሰብ አይነት ነገር አለ። ግን እንደሚባለውም እንደኔም እምነት ፖለቲክስ ልክ እንደ ማህበራዊ ህይወት፣ እንደ ኢኮኖሚው፣ እንደ መዝናኛው፣ እንደምኑ ያ እንደ ሀገር ፓርት ነው። የማህበረሰቡ አንድ ነገር ነው እና በእርግጥ ብዙ እንዴት ይሆናል ገላ በባህሪ ደግሞ ያው ወደ ልጅነት ወደ ምንም ስንሄድ ብዙ ቻሌንጆችን የምደፍር ላመንኩበት የምቆም አይነት ሰው ስለሆነ እንትኑም አላዋዥቀኝም። የተጀመረበት ያለው ነገር በትክክል የሚተገበር ለሀገሬ ለኢትዮጵያ ለአንድነቷ ለፍቅሯ የሚሆን መሆኑን ማረጋገጥ በየጊዜው እፈልግ ነበር እንጂ በእርግጥ ምንም አፌክት ያደረገኝ ነገር የለም። ለማን ምንድን ነበረ ሞቲቭሽ ማለት ይሄ ያነሳሳሽ ስሜት? ላይክ ኢሳት እንደሌላው አይነት የኢንተርቴንመንት ሚዲያ አይደለም፣ በጣም ጠንካራ ያለ ነው። ጠንካራ ማለት ብቻ ሳይሆን ቀደም እንዳልሽው ራሱን የቻለ ውጤት ይዞ ይመጣል ማለት በፖለቲካው አንጻር ከማህበረሰብ በብዙ መንገድ በቀላሉ አይደለም የምትወጪው። ይዟቸው የሚመጣው ቻሌንጅ አሁን ላይ እንዳለው ሰው ሁሉ ለፖለቲካ አሁን ያለው ግንዛቤ አይደለም በዛን ወቅት ላይ የነበረው። በተለይ ከቅንጅት በኋላ ብዙ ሰው የሚገፋበት የሚሸሽበት በተፈጠረው ነገር ደግሞ ብዙ ሰው አንገት የደፋበት ወቅት ነበረ እና አንቺ በዛን ወቅት ላይ እንደዚህ አይነት ሚዲያ ላይ ስትቀላቀይና መስራት ስትጀምሪ ውስጥሽ የነበረው ስሜት ወይም ደግሞ የሚገፋሽ ነገር ምንድን ነበረ? መነሻሽ ምንድን ነበር? ምንም የሚገፋፋ ነገር አይደለም። የምታውቀው ሙያ ነው። ለሁሉም በዛ ውስጥ ላሉ ለጋዜጠኞችም ስለ ሀገር ስሜት የሚሰጣቸው የቀረበ አማራጭ ነው፣ አጋጣሚ ነው። እኔ ያንን ከተቀላቀልኩ በኋላ ለነገሩ ሞር እየቀረብክ ስትሄድ ሁኔታዎችን እያወቅክ ስትሄድ የበለጠ እየሰመጥክ ነው የምትሄደው። ከዛ በኋላ እልህ ትጋባለህ። ምን አይነት እልህ? ጣቢያው በጣም እንደው መጨረሻ ላይ ያልኩት ቃል ሁኔታዎች ወይም ከሆነ ጊዜ በኋላ ለውጡ መጥቶ ሳይ የሁሉ ኢትዮጵያዊ በመላው ዓለም ኖሮ ነው ሰዓት 2000 ሰብስክራይበር እንኳን ያጣው። ምክንያቱም በዛን ሰዓት ውጭ ሀገር እንባላለን እንጂ ውጭ ሀገር ነው አውሮፓም፣ እዚህም ውጭ ሀገር ነው የነበር ነው። ግን
በጣም ብዙ ቻሌንጆች ነበሩ ላይክ ፐርሰናሊ ነኝ በሌላ ሀገር ወረቀት ነው ሌላ ሀገር ኖር የነበረውና ወይ ያ ለሀገሪ የሚጠቅማት ይሁን ነገሯ እንዲገልጽላት የሚችል መስኮት ነው ብዬ ስለማስብ ማስቀጠሉ ላይ ነበር እንትኔ ሂደቴ እና ቀላል ጊዜ አላለፈም እና ከጊዜ ወደ ጊዜ የሰመጥክ ወይም ትንቅንቁ ቻሌንጁ ቀላል አልነበረም ይሄ በኋላ ከሆነ ጊዜ አልፎ ወደ ማህበረሰቡ ሰርጾ የብዙዎችን ትኩረት መሳብ እስከሚጀምር ድረስ የነበሩት ተግዳሮቶች ቀላል አይደለም። በፖለቲካው እንቅስቃሴ የነበሩ በአመራር የነበሩ ጋዜጠኞችን ኤዲተሮችን የኢሳት ቤተሰብ ሰፖርት የሚያደርጉትን ሁሉ ይፈታተን የነበሩ በጣም ብዙ ነገሮች ነው ያለፉት እውነት ለመናገር ግን ከዚሁ ጋር ሁሉ ጊዜ ሁሉ ፖዚቲቭ ነገር ማየት ወዳለሁና እኔ በዛ ጣቢያ በአውሮፓም ሆነ በተለያዩ የዓለም ክፍሎች በአውስትራሊያም በምንም እንደ ቤተሰብ ያገኘናቸው ሰዎች ያየናቸው ሰዎች ደግሞ ቀላል አይደለም። በእውነት ራሴን ብዙ ጊዜ ነው የምለው ነመቲም ብዙዎች ያውቃ እንደ እድለኛ ነው የምቆጥረው። እድለኛ ነኝ። አንዲት ነገር ናት የነበረችኝ እኔ ለሀገሬ ፍቅር ወይንም ጽናት ለሆነ ነገር እና ያንን የማውጣበት መድረክ ፕላትፎርም ማግኘቴ ራሴን በእውነት እንደ እድለኛ ነው የምቆጥረው። ኢትዮጵያ ብዬ ስለሷ በሆኑ ቦታዎች ላይ መናገር መቻል እንደ ጥሩ እድል ነው የምቆጥረው። ይሄው አሁንም እዚህ ጋር ነው እንግዲህ እግዚአብሔር ፈቅዷል። በዛው ሌላ ጥያቄ ልጀምር። ለኢትዮጵያ ያለሽን ፍቅር እስኪ ንገሪን። ኢትዮጵያ እንዴት ነው የምትወጃት? ብዙ ሰዎች በተለያየ መንገድ ይገልጹታል። ገሊላ የሀገሪን ፍቅር መገልጽበት መድረክ ስትል ምንድን ነው ያንቺ ሀገር ፍቅር? ሀገርሽ እንዴት ነው የምትወጃት? እኔ እንጃ በሰቀቀን ወይንም እለት በለት ስትሰማ ብዙ ጊዜ ኢትዮጵያኖች ሀገራቸውን ይወዳሉ ላል ኢትዮጵያኖች በአጠቃላይ ኮምፔርም ስታደርግ ከሌሎች ጋር ግን አንዳንዴ የሀገራችንን መውደዳችን ልክ እንደ ድመት ናት እስከ መብላት የሚደርስ አይነት ነው። ይሄ አንዱ ካንዱ ይለያል ወይ ምናምን ለራሴን ኪዮት ከሰጧት በጣም ብዙ ከከፈሉላት ከታደሉት ልጆች አኩል አርግ ፈልጌ አይደለም ግን ኢትዮጵያን አንዳንዴ ግራ ይገባኛል በእውነት ነው የምነግርህ። ግን ተስፋም ጋራ ከሰቀቀን ጋር ብቻ አይደለም ሀገሬንም ከተስፋም ጋር ወዳታለሁ። ከሆነ ጊዜ በኋላ በተለይ ተስፋም አደርጋለሁ ምክንያቱም በጣም በብዙ ውጣ ውረዶች አልፋ እስካለች ድረስ ብዙ ክሉናን የሚፈታተኑ ነገሮችን እንዳንዴ በልጆቿ እንዳንዴ ደግሞ ይህ ነው በማይባል ኃይል ስትሻገር አይቻልም በዘመኔ እንኳን እና በእኔ እድሜ ማለት ነው ታሪኮችንም አንብቤያለሁ። ያንን ሳይ ከተስፋም በአብዛኛው ግን ብዙ ጊዜ ከሰቀቀን ጋር አንዳንዴ እንዴት ምናምን ሲሉኝ ታለንቴን ወይም ስሜቴን አለም በእውነት ነው የምነግርህ ፒተር ለኢትዮጵያ ብዙም ባይን ሰጥቻለሁ ሁም ብዬ የምጸልይባቸው ቀናቶች የማለቅስባቸው ቀናቶች ነበሩ። በጣም ብዙ ነገሮችን ችለን ብዙ ነጻነታቸውን ሊገፈፉ የሞከሩ የአፍሪካ ሀገራት ያቃታቸውን እኛ ኢትዮጵያኖች ችለን ቀደምቶቹ ችለው እጅግ በጣም ሲሉ የሚባሉ ነገሮች ደግሞ አሁን አቅተውን መደማመጥ አቅቶን እየሆን ነው ያለውን ነገር ሳስብ ያው በሰቀቀን ሁሌ በሰቀቀን ኢትዮጵያን አስባታለሁ። ቀላል አይደለም በጣም ምንድነው ዲፕ የሆነ አገላለጽ ነው ገሊላ የተጠቀምሽው። አሁን ላይ ያለውን የኔ ትውልድ ብዬ ቀደማንች ሁለት ትውልድ ስላደረግሽው ያንቺን አገላለጽ ልከተል እና አሁን በኔ ትውልድ ላይ ሰዎች ሀገርን መውደድ በተለያየ መንገድ ይገልጹታል እና የበለጠ ደግሞ መከፋፈሉ በስቶ ሰዎች መንደራቸውን ሰፈራቸውን ብቻ ያስባሉ ወይም በእነሱ በእምነት የሚመስላቸውን በአመለካከት የሚጠጋጋቸውን ሰው ያስባሉ እና ሀገር የሚለው ትርጉም
ከመቼውም ጊዜ በላይ አሻሚ ሆነበት አሁን አንቺ ሀገሬን ወዳለው ስትይ እና የምሮስት ምን ይመጣል መሰለሽ ሀገር የትኛዋ ምክንያቱም አሁን በኔ ዘመን ሀገር የሚለው በራሱ ማንስማማበት ሁኔታ እስኪመጣ ድረስ ሰዎች ፖለቲከኞች የሚያነሱት ነገር ስትሰሚ የጥንቷን ነው ያውኗን ነው የወደፊቷን ነው ሀገር ሲባል ሰውን ነው መሬቱን ነው ምኑን ነው ብዙ አይነት ግራጋቢ አይነት ጥያቄዎች ሐሳቦች መጥተው ቢያንስ በፊት ሀገሬ ብለሽ አንዴ ጋራ ምንግባባበት ነገር አለን የሆነ የሚያስማማን ነገር ነበረን አሁን ያንን እንኳን መግለጽ በማንችልበት ሰው ከመንደሩና ከሰፈሩ ወጥቶ የማያስብበት ሁኔታ ተፈጥሯል ከዚህ አንጻር ስታስቢው አንቺ ለሀገርሽ ያለሽ ስሜት አሁን ባለንበት ሁኔታ ውስጥ አብሮ መሄድ የሚችለው አዎ እንደዚህ ላለው አዎ በመጀመሪያ ደረጃ ያ ቀደም ያለው ስርዓት ቲፒኤልኤፍ ያስቀመጠው ነገር ነው እንጂ ኢትዮጵያ የሚባል ማንነት ወይም ሀገር የለም ብዬ ማለት አልችልም። እሱን እንደ መደጋገም አልፈልግም ሲጀመር ለራሴ። ሁለተኛ በትንሹ በራሴ ላይ ስልጣን አለኝ። እኔ ኢትዮጵያና ኢትዮጵያዊነት ሆኜ መሞት የኢትዮጵያዊነት ኢትዮጵያዊ ሆኜ ማለፍ ፈልጋለሁ። ኢትዮጵያ የምትባል ሀገር ነው ያለኝ። ያን ኢትዮጵያዊነት የሚል ለሚል አይደንቲቲ ነው መስራት መፈልገው በገባይ መጣን አትሊስት ያንን አስጠብቄ አልፋለሁ ብዬ አስባለሁ ሁለተኛ ቅድም ባልኩ ነገር ላይ በጣም ተስፋ አደርጋለሁ ዘመነ መሳፍንት ማርፎ ኢትዮጵያ ቀጥላለች አሁን የሚፈጠሩ ነገሮች ሄደን በጋራ የምንኖርበት ሀገር ላይ እንደምንስማማ አምናለሁ ይሄዳል ትውልድ ይቀባበላል ይሄ ለኢትዮጵያ እንኳን አዲስ አይደለም ወደ ኋላም ብንሄድ እንትን በቀደም ብሎ አለ በሶማሊውም ጦርነት ብንመለከት ሄደን ትስስሩ አለ በተለይ አስተዳደር መሪ የማግኘት ሁሉንም ማቀፍ ነገር የማግኘት ውስጥ ስንገባ ዞሮ ግጥም ይላል ለምን በፊት ላይ ከራክር ነበር አምስተርዳም ያን ክርክሮችን አረጋለን ደስ የሚለን ውይይቶች ነበሩና የትኛው ኢትዮጵያ ነው እንደዚህ ሆኖ ምናምን ሲሉኝ ሁሌ በቃ ባልቅሼ ምናምን ተናድጄ ምናምን ያ ክርክሮች እናደርግና ለአንቺ የምታያት ኢትዮጵያ እዚህ ወጥቶ ምናምን ይሉኝ ነበር ያንን ግን ለውጡ እንደመጣ በመላው ዓለም ኢትዮጵያን ጨምሮ ሰንደቋ በዛ መጠን ሲሄድ ስትመለከት ያው ትውልድ እኮ ነው ያ በዘር ተሰርቷል የተባለው ወጣት ነው የወጣው ስለዚህ ለኔ ኢትዮጵያዊነት አንዳች ስውር የሆነ ቦታ ተቀበረ ሲባል ብቅ የሚል መንገድ አለው ማለት ነው እና ምንም ወይ ፍንክች ከኢትዮጵያዊነት ማለት ኢትዮጵያዊነት ያሸንፋል ብዬ አስባል ይፈተናል ግን መደብ እንግዲህ ከኔ ልክ አንቺ ብዙ ሀገራት ላይ በመንቀሳቀስ ልምድ እንዳለሽ አስባለሁና ሌሎች ሀገሮች ከዚህ የተለየ ታሪክ ነበራቸው ወይ ማለት ለምሳሌ ጣሊያን ነበርሽ ጣሊያኖች እርስ በርስ የተዋጉበት ተከፋፍለው የቆሙበት ጊዜ ነበር ያንን ደግሞ አልፈው ሀያል ሀገር የሆኑበት ወቅት አለ ከዛ አልፈው እኛንም ሙሉ ለመወረር የመጡበት ወቅት ነበርና ለኢትዮጵያ ብቻ አዲስ ነው ብዬ አላስብም ብዙ ሀገሮች በርስ በርስ ግጭት ውስጥ የገቡበት እርስ በርስ የተጣሉበት ከዛ በኋላ እንደም ደግሞ አሸንፈው አልፈው ሌላ ታሪክ ይጻፉበት አለ ምናልባት ኢትዮጵያ ልዩ የሚያደርገው አሁን ያለንበት ዘመን ነገሩን የበለጠ አስቸጋሪ ያደረገው ምለሽ ታስበያለሽ እነሱ በዚህ ውስጥ ያለፉት ምናልባት ከበርካታ አመታት በፊት ነው አሁን ላይ ቴክኖሎጂ አለ በቀላሉ መረጃ ካንዱ ዳንዱ በቀላሉ መቀባበል ይችላል ሰዎች እውነትንም ውሸትንም በእኩል መንገድ ማቅረብ የሚችሉበት እድል አለ ከዚህ በፊት ከነበሩ ወይም ከዚህ በፊት በአለማችን ላይ ከነበሩ እውነቶች ይልቅ አሁን ቴክኖሎጂና በራሱ ስልጣኔ ይዟቸው የመጣቸው ነገሮችን የበለጠ አስቸጋሪ ያላደረጉትን ብለሽ ታስቢያለሽ ለኢትዮጵያ እኔ አሁን ያሉት አሁን ላይ አይደለም ማጸባችን እኔ በማስበው የተዘራው ዘር ነው አሁን የተቀበሉት ቦምቦች ናቸው ብዬ ነው ማስበው እና የነኛ መፈንጠቅ ውጤት ነው ብዬ ነው የማስበውና ቆም ብለን ካላሰብን ሁላችንም ቴክኖሎጂ ወይም ዛሬ የተተከለ አይደለም ተኸላ ሄደን
ሄደንም ያዋጣናል ወይ? አንዱ አንዱን ቀጥቃጭ አንዱ አንዱ ተቀጥቃጭ እንግዲህ በሁሉም ማቅጣጫ ነው ያያየን ያለነው ይሄንን ነገር በሀገሪቱ በሁሉም ማቅጣጫ ይብ መናገራችን እንትና አሰሞቱ የለም ወይ የሞት ክርክር ውስጥ ሁሉ የገባ ነው እንትና ሲሞቱ እንትና እየተባባለ ነው ያለነውና ይሄ በፊት የበፊት ሰንኮፍ ውጤት ነው ይሄ ነው አስበው ሆን ተብሎ በከፋፍለ ግዛው ወይንም ደግሞ የስቶሪ ራሳቸውን ለማቆየት የተሳሳቱ የሚመስሉ ያሳምኑ የሚችሉ ስቶሪዎች ፈጠራ ውጤት ነው ብዬ ነው ማስበው የዛሬ ነው ብዬ አላስብም ቢታ ወደ ኢሳት ለመልሰሽ ኢሳት በኢትዮጵያ ፖለቲካ ውስጥ እንዲሁም የሚዲያ ታሪክ ውስጥ የግል ዘርፍ ሆኖ ከእንደገና ደግሞ በህዝብ ድጋፍ የተቋቋመ ከእንደገና ደግሞ መልሶ ህዝብን የሚያገለግል ተቋም ነው። በኢሳት ውስጥ የተፈጠረውን ተጽዕኖ ኢሳት በኢትዮጵያ ፖለቲካ ላይ ይዞት የመጣውን ኢምፓክት በምን መንገድ ትገልጫለሽ? እንግዲህ አንቺ የስራው አካል ጭምር ነሽ። ስለዚህ የኢሳት ይዞት ለመጣቸው ውጤቶችም ይሁን ውድቀቶች ካሉ ለሁሉም ያው ንጋራለንና ኢሳት በኢትዮጵያ ፖለቲካ ውስጥ ይዞት መጥቷል ለሚባለው ኢምፓክት አንቺ እንዴት ትገልጫለሽ? እኔ እንግዲህ በሚዲያ ደረጃ ኢሳት በደንብ መረጃዎችን ከማምጣት ባሻገር እንደዚህ ከ97 በኋላ ተበታትኖ የነበረውን ራቅራቅ ብሎ የነበረን ነገር ለማሰባሰብ እንደ ጥላ ሆኗል ብዬ አስባለሁ። በተጨማሪ በደንብ በነበሩት በተለይ ችግሩ መጀመሪያ ለመፍትሄም ችግሮችን ገልጦ ማሳየት ነበር። አቅሙ በፈቀደ መጠን መረጃዎችን በማቅረብ ጣቢያው ችግሮችን ሊያሳይ ሞክር ነበር። የመፍትሄ አቅጣጫ የሚመስሉ በተለይ አዩ ያለም ክፍል ያሉ ውቀት ያላቸው መንደዚ በተለይ ኢትዮጵያ ላለው ማህበረሰብ በሳተላይት ይገባ የነበረ ጣቢያ ስለነበር ያላቸውን ውቀት ልምድ የመፍትሄ አቅጣጫዎች የሚሏቸውን እንዲያቀርቡ እድሉን የፈቀደ ሚዲያ እንደነበር አስታውሳለሁ። የጽናት ተምሳሌትም ነው ለመናገር ጋዜጠኛውና ኤዲተሩ ብቻ ሳይሆን ኢሳትን ለት ተቀን ያገዙ በዚህ አጋጣሚ እንደውም በተለያየ ሁኔታ ሳምቡሳ ምን ሳይቀር እየሸጡ ኢሳትን እንደ ልጃቸው ያሳደጉ የጀርባ አጥንቶች የሚባሉ አሉ እና ትልቅ አስተዋጽኦ አድርጓል ኢሳት ግዳጁን ጨርሷል ብዬ አስባለሁ። በወቅቱ ግዳጁን ጨርሶ የነበረ ሚዲያ ነው ብዬ አስባለሁ። የተቋቋመበትን አላማ ሰማው ከሚዲያው ባሻገርም በወቅቱ በዛን ጊዜ እንደ ማታገያ ሚዲያ ነው ወይንም በሌላ ቋንቋ ማታገያ ሚዲያ ነበር ይሳት። ያንን አድርጓል። ግን ይቅርታና ንገላ ትግሉ ካላለቀ ስቲልን መታዩ አሁን ያለንበት ነገር አለ። ኢሳት ማጣጊያ ከነበረና ትግሉ ካላለቀ ኢሳት አገልግሎቱን ጨርሷል ማለት ይቻላል። ምክንያቱም ወቅቱ ነው አሁን ያወራን ያለነው እኮ ስለ ታይም ነው። ለምሳሌ ተቋቋመ የነበረውን ለውጥ ኢትዮጵያኖች ሁሉ ተስማማ አይደል? ለውጥ መጣ። ይሄንን የቀኑ ስትሰራው የነበረውን ነገር ስትለው የነበረውን ነገር በመውሰድ ጊዜ ያንደል እንጂ ለኪያ ሲመጣ ነው ሁላችንም ስንስማማ ተስፋ አርገን ነበርኩ አይደል? በአብዛኛው አብዛኛው ኢትዮጵያዊ ተስፋ አርጎ ነበር ሁሉ ኦልሞስት ኦል። ስለዚህ ከዛ አንፃር አልቆ ነው እኔ እንደዛ ነበር ያሰብኩት። አይ ፐርሰናሊ እንደን በቃ እንትን ጉዳጅ አለቀ። ምክንያቱም እንደ አይነት ሚዲያዎች ላይ ስትሰራ መፈረጅ አለ። መፈረጅ ብቻ አይደለም ለት በለት የምትሰማቸው ነገሮች ቀድም ያጫወቱ ያው እንዴ አርጌ ነበር እኔ እንዲህ ነበርኩ እንደዚህ ሆኖ የሚለው ብዙም ስሜት የማይሰጠኝ ሰው ስለሆንኩ ነው እንጂ በዛ ውስጥ ብዙ ነገሮች አሉ። ስሜት ፐርሰናል ላይፍ ጊዜ እንዳልኩ እኔ ደስ ይለኛል ያርቲ ህይወት ምናምን ያ አለመሆኑ የወሰደው ጊዜ እና ሲያልቀው በጣም ለዛውም ደስ በሚል ሁኔታ ደስ በቃ ተስፋ ታረጋለህ። ስለዚህ አቅጣጫህን ትቀይራለህ እንጂ የሚዲያ ሰው ስለሆንክ ወይም ያንን ነገር ከሆነ የምታውቀው
መስራታ አይቀርም እንዳልኩ የማታገያው የመሳሰሉት ነገር ድርጅቱም ሲገባ ኢሳትም ሲገባ ወደ ሀገር ቤት በቃ በጣም ተጠናቀቀ ቢይ ደስ ብሎ ይነበረው ለምናከ መልካም በሚዲያ ላይ እንግዲህ እንደሌላው ሚዲያ አይደለም ቀድመን ማንቺ ማስተርሽዋል የፖለቲካ ሚዲያ ነው የፖለቲካ እና ከዚህ ጋር የተያዙ ከትግል ጋር የተያዙ ነገሮች የሚሰሩበት ነው ያ ደግሞ የራስ የሆነ መልካም መጥፎ የሚባሉ ነገሮች ተከትሎት ይመጣሉ በእንደዚህ ያለ ነገር ውስጥ በማለፍሽ ኢሳት ምን ሰጥቶሻል ምን ሳሳጥቶሻል አይገርም ምንም አላሳጣኝ በእውነት የሚገርም ደስ ብሎ ነው የሰራው ኦፍ ኮርስ ፐርሰናል የምትለው ላይፍ ላይ ምንም ነገር የለም ኢሳትስ ባልሰራ ኖሮ ይኖረኝ ነበር አላውቅም ምክንያቱም ሌላ እኔ ሌሎች ቢያወሩት ደስ የሚል የምመርጥ የህይወት መንገድ ነበር ካለ ሰጥ ምካፈል ምናምን አይነት ሰው ነኝ ያንን የምስብ እዛ ጋር ትኩረት ማድረግ አይነት አይደለሁም መሰለኝ እና ግን ሞር ምን ሰጥቶኛል እንዳልኩ ነው በቃ ደስ ይለኛል ጅም ሆኜ የመጀመሪያ ስራዎች ድራማዎች ምናምን ኢትዮጵያን ሆኜ ምናምን ነገሮች ናቸው እና የደብረ ዘይት ልጅ ነኝ ባዘወይ የአየር ኃይል ልጅ ነኝ እና እዛ አካባቢ የምሰማችሁ ኢትዮጵያ የሚለው ስሜት ምናምን ለአባቴ ያለኝ ስሜት በቃ ኢትዮጵያዊነትን የሰጠን ስሜት ይሄ ማንም ኢትዮጵያዊ እንደሚያደርገው ማለት ነው የዛን ነገር ያወጣሁበት ሚዲያ ነው እና ኒውስ መቅረብ ብቻ አልነበረም ፕሮግራሞች ኢትዮጵያዊነትን የሚሰብኩ ስራዎች ምናምን ከደረጃ ብትወልድ ጋር ማደይ ሰዓት ቤት ለእንግዳ ምናምን የመሳሰሉት ስራዎች ነበሩኝ ሞሮፊያን በያዘ ነበር በደንብ ነው የሰራ ነው ቁጥር አድርገን ጣቢያው ሁላችን ሁነን ለመናገር አንድ ሴ ምናምን አይደለም ሁላችንም ተናበን ባንሰራ ኖሮ አይደለም የሚዲያው በፊት ለፊት የምንመጣው በጀርባ ያሉ ቴክኒክ ሰዎች ብቻም ሳይሆኑ የቦርዶቹ ሁሉም በዛ ውስጥ ያለው ነገር ተናበን ደረስንባት ቦታ ላይ አንደርስም ነበር ከዛም በኋላ ደግሞ የሆኑት ነገሮች ሆነዋል ስለዚህ ኢሳትን ባልሰራ ኖሮ ምንሆን ነበር የሚለውን ባታስቢውም ግን ደግሞ በሰራሁት ነገር ከስር ያለው ብለሽ አታስቢም እኔ በነበረ በተከተልኩት ህይወት ሁሉ የምለው አንድ ነገር አለ አንድ ወንድ ልጅ አለኝ አልዓዛር ሰለሞን ይባላል እና በኔና በልጄ መሃል ያለን እናት ነው የተሰሰረን አጥቷል እና በገባንና በሚሊኒየሙ አዳራሽ ላይ ነግሬዋለሁ ለኔም ለአባቴም ለሱም ለሆነች ሀገር ገባኝ በመላት መንገድ ነው የሄድኩት ምንም ቀር አይደለም እንግዲህ አንዳንዶች ሲያነሱት በዚህ ባለፍንበት መንገድ ውስጥ ብዙ ነገር እንደዋጋ ማለት በሰሩት ባይጸጸቱ ግን ደግሞ የከፈሉት ዋጋ የሚያነሱት ነገር አለ አንዳንዶች ቤተሰቦቻቸው ለአመታት ሳይዩ የቀሩበት አሉ አንዳንዶች ቤተሰቦቻቸው ሁለት ሶስት ጊዜ ሚንገላቱበት የሚታሰሩበት እና እንደማገኝ ከኤርፖርት ቤተሰቦቻቸው የተመለሱበት ሁኔታ አለ እና አንዳንዴ የሚከፈለው ዋጋ ሰው የሚያው ያው መድረክ ላይ መተሽ መቅረብ መስራት በዛ ውስጥ ግን ብዙ ጊዜ ይፈልጋል ስራው ብዙ ጊዜ ስለምትዲቮት ስለምታደርግ ወይ ብዙ ጊዜሽን እዚህ ላይ ስለምታዊ ፋይናንሻሊ ምናልባት ስትሮንግ ላትሆኝ ትችያለሽ ቤተሰብ በሚፈለግብሽ ደረጃ ላትረጅ ትችያለሽ ከዛ ባሻገር ደግሞ ፖለቲካው በራሱ ቤተሰብ ላይ ይዞት የሚመጣው መከራ አለ እዚህ ሀገር ብዙ ሰም አለው ሰው በዛን ጊዜ ሀገር ቤት መሄድ እንዳይከለከል ብሎ ፊት ለፊት መውጣት የማይፈልግ ብዙ ነው አሁን እንዳለው አይደለም ያኔ ሰው ሁሉ መደበቅ ይፈልጋል በጣም ጥቂት ሰው ነው አደባባይ ወጥቶ ፊት ለፊት ቆሞ በቃ እኔ አለሁ የሚለውና በዛ ውስጥ ከሁሉም በላይ ደግሞ ጋዜጠኞቹ ፊት ለፊት የወጡ ነበሩ ያንን የህዝቡንም ቁጣም ይሁን ሙገሳም ይሁን የፖለቲካው ትችትም ሁሉንም ነገር ላያቸው ላይ ነበር የሚወርድ የነበረውና ከዛ አንጻር ነው በቤተሰብ ደረጃ አሁን የወንድማገኝን ብዙ ጊዜ ስለሰማ ነው እናነሳዋለን ቤተሰቡ ከኤርፖርት የተመለሱበት የተንገላቱበት ሌሎች ቤተሰቦቻቸው የታሰሩበት የወጡበት የተንገላቱበት አሁንም እንደዚህ ያሉ ነገሮች ተደግመው ቤተሰብ አባል ሲታሰር እየሰማን ነው እያየን ነው እንዲያለ ነገር እና ከዛ አንጻር ምናልባት አንቺ በቤተሰብሽ አሁን ቀላል ነገር እኮ አይደለም ከልጅሽም ጋር ቢሆን
በፈለክሹ መንገድ አንድናስ ለልጅ ያላትን ፍቅር ስትታስብሽ ግን ለዚህ ለከፈልሹ መስዋዕትነት ግን አንቺ ብቻ አይደለሽም ልጅሽም ዋጋ ከፍሏል አብሮ ልክ እንደዛ ቤተሰብሽ ሳብሮ የከፈለው ዋጋ ምን አለ ምናልባት ለሌሎች ኢንስፓየር ሊያደርግ ይችላልና ይኖራል እኔ ይሄ ነው ማለለው ገባህ ናቴም ነገሩ ካለቀ በኋላ በሚመስል ያወራችኝ ነገር አለ እነሱ ቢያወሩት ነው የሚሻለው ይሄንን ግን የሚገርመኝ አስገራሚው ነገር ግዜ የሚገርመኝ ይሄ ነው ዛሬም ኢትዮጵያ ትበልጣለች እኔ አሁን ፖለቲካውን ማክተን ታኝ ሆኜ ወይ ምናምን እንዲሆን አይነት አይደለሁም በእውነት ግን ብቻ የሆነ ቦታ ሄጄ እዛ ጋ እንድል ያደርገኛል በወቅቱም ልነበረ ጋኖች አለቁና ምናምን እንለዋል ብዙ እልፍ አላፍ ልጆች አሏት ኢትዮጵያ በትምህርቱ በጆርናሊዝሙ በተለያዩ መንገድ ያሉ ግን ከሌሉ አደርጓል ገባ ወይ በሚዲያው ላይ ተሳትፎ ስናደርግ በየማስበው ፕላትፎርሙ ላይ ይመጣሉ ይኖራል የሆነ ነገር ይደረጋል ካለማድረግ ያንን የሚመራሽ ምንድነው ብትለኝ በቀያ ለኢትዮጵያ ያለኝ ስሜት ነው እና ይቻላል አለማድረግ ሸሽተ መቀመጥ ግን ስሜቱ አለኝ እና በዛ መንገድ ነው የሰራሁት ዳልኩህ አሁን ነው ከ16 አመት በኋላ ታናሽቴን ያገኘዋል የምትገርመት ነው ያለችኝ የሚገርም እንደውም ብዙ ጊዜ የምትጽፋቸው ኢሜሎች ምናምን ሳጣቅ ልጅ ሆና ማለት ነው ታናሽናት በደም የመጨረሻ አህቴና አሁን ዳላስ ሄድኩ ጊዜ አቀብኳት ሁሉ ነገር ከላይ ላይ ሲነሳው ወቅቱም ማለት ስሜቷል እንትን ሆኖ እሱ ሆኖ ያ ሆኖ በየዛ ላይ ስታክ ማረግ አልፈልግም ዋናው ኮዜ ያንን የማይችላቅም ባይኖረኝ ኖሮ አልፍ ሆነማ አዛጋ ገባ ስሜቱን የምትቋቋምበትና እኔ ብዙ ጊዜ ነው ማደርገው አንዳንዴ የሆነ ነገር እንዲህ ባደርግ ጥሩ ነበር በተለይ ባርቱም በሆነውም ነገር ሲያዩኝ ስክሪን ላይ ምንም ጥሩ ሉክ ነኝ ይሉኛል መንገድም ላይ ምናምን ልክ ይሆነ የራቁ ነገር ሲመስለኝ ራስ የማደርጋቸው ነገሮች አሉ ጂጂ ዘፈን እየዘፈንኩ ኢትዮጵያን ሰንደቋን ያየው ምናምን ያን ስሜት ማምጣት ፈልጋለሁ ማንኛውንም ጂጂ ዘፈኖች ቀዳሜ ቀዳሜ አሁን ሁልጊዜ ከበፊትም ጀምሮ ነው ጂጂን በጣና ጭሳለሁ ቡና አረጋለሁ ኢትዮጵያን አትሞስፌር አመጣለሁ ያን በተለይ በምንከለከለበት ሰዓት አሁንም ድረስ ይቀጥላል ያ ነገር ይቀጥላል አለ ሁሌና በቃ ፈልጓለሁ ያንን ስሜት አንዳንዴ የውጭ ምኑ ማለሙ ምኑ ነው ለምኑ ነው ይላል እኔ ቀደም ህቶችሽ ምን ተጎርተዋል ብትለኝ ወንድሜ ተካልኝ መኮንንና ሜላት መኮንን ህቶቼ የኔን ኮስት እነሱ ይሸፍኑ ነው ዩሮፕም ያለው በቂ አልነበረም መኖሬ በየተወሰነ ጊዜ ተኬ በተለይ እና በዚህ ጭምር ነው የተጎዱት ለለህ ፈልጌ ነው ግን የቤተሰባዊ ነገር እንደውም ይቀልዳል ያውቁታል ስሜት እና እኔ እድለኛ ምን አደረኩ ምን ለኢትዮጵያ እስቲ አስቡ ዝም ብለ አይነን ጀፈነ ቢተራስ ምን ተደረገላት ኢትዮጵያ ምን እንግዲህ ለሀገር ያንስ ይሆናል ግን ግለሰብ እንደ ግለሰብ ግን ለሚሰጠው ሰው ባለው አቅም ልክ ይሰጣል አይደል አንዳንዴ ግን ከአቅምሽ በላይ ትሄጂና ቤተሰብሽም አብሮ ለዛ ነገር ዋጋ ይከፍላል እንግዲህ ወጣትነትሽን ሙያሽን አቅምሽን ጉልበትሽን ሁሉ የሰዋሽለት ነገር የሆነ ቦታ ደግሞ ፍሬ አፍርቶ ማየት ሁልጊዜ የምንናፍቀው ነገር ነው አሁን ያ ጊዜ ይመጣል ብዬ ተስፋ አደርጋለሁ ኢትዮጵያ ውስጥ ኢንተርቴንመንት ላይ ብትሆኚ ብዙ ነገር መስራት ትችያለሽ ብዙ አቅም አለሽ በዛ በኩል መሄድ የምትችበትን ነገር ሁሉ ገድበሽ እዚህ ላይ ኢንቨስት ያደረግሽው ደግሞ እንደ ሀገር ለሀገር ካለሽ ፍቅር ለግል ለሙያ ካለ ፍቅር በላይ ለሀገር ደግሞ ያለ ፍቅር ብዙ ዋጋ አስከፍሎ ደግሞ ታይዋለሽ ያንን ዋጋውን አስምሮ ማለፍ ይገባል ብዬ አስባለሁ እንግዲህ ሌሎች ወጣቶችም ከዚህ ሙያ ያላቸው ወጣቶች ይማሩበታል ብዬ አስባለሁ ባለን እውቀት ባለን ችሎታ በተሰጠን ዘመን ምንድነው እንደ ምንድነው የሚባለው
ሹቲንግ ስታር አይደል እንደ ተወርዋሪ ኮከብ ነው የኛ አድሚና ብልጭ ብለን እንጣፋለና በዛሽ ብልጭ ባልንባት ቅጽበት ግን ምን ላይ እናበራለን የሚለው ነገር ነውና ኢነርጂያችን ምን ላይ ይወጣል የሚለው ነገር ካራይቁም መልካም ወደ ስቱዲዮ ህይወትና ወደ ግል ጉዳይ ልመለስሽ ገሊላ ስቱዲዮ ውስጥ ካለች ቀደም እንደ አጫጭሽ ምን ብዬ ሞቅ ሞቅ አረጋለሁ የኢትዮጵያ እንደባ ፈጥራለሁ ብለሻልና እሱን ነገር እስቲ ስቱዲዮም ገሊላ ካለች ስቱዲዮ ሁሉ ይቀየራል ድባቡ ይለወጣል ይባላል እዚህ እንኳን በሁለት በሶስት ቀን ውስጥ አይቻለሁና እሱን ነገር እስኪ በተለይ ጣሊያን ስቱዲዮ ላይ እንዴት ነበር አምስተርዳም ያ እንደ ቀልድ ነው የተጀመረው ገባህ እዛ ነበር መጀመሪያ ላይ በተለይ በቃ ነዘሊ ዘላለም እሳው ነው የሚቆዩት እዛ አይወጡ ኤዲተሮቹ ብዙ ተደራራቢ ስራዎች ነበሩና በቃ እንደዛ የተጀመረ አበስላለሁ እዛውን በላለን እዛው ስቱዲዮ ውስጥ አው ስቱዲዮ ኮርነር ጋር መጥበሻ ነገር ምናምን አለች የሆነ ነገር ይጣ እንግዶችም ሲመጡ አደርጋ አንደኛ ታይም ይቆጣል ታይም ወደዛ ሄደን የሆነ ከስቱዲዮ ሊወጣም አይችልም ጋዜጠኛው ምናምን በአብዛኛው እዛ ቦታ ያኔ ተደራራቢ ስራዎች ነበሩ በቃ ማሳት እዛ ነው የሚቆየው መካፈል የመጣው ፕሮግራሞችን ለመሸፈን እዛ መዋል መቆየት አለበትና ወይ መጀመሪያው የሚገርም ነገር በጣም ነው ብዙ እየጠየከኝ ያለው የኢሳትን ነገር ጥግ ሆዴ ጋር አከትቼው ጥግ አርጌው ነበር ግን ያሶራይ ነውና ደሪ ናፎር ቀልደው አምስተርዳሞቹ ማለት ነው ፋሲሊን ያለው ነው ና ደስ የሚል ድባብ ነበረን ከዛም ደግሞ ተለመደ በቃ ቀስ ይላል የሚሆኑ ነገሮች እዛው ጋር በላለን ያው ከስንት ጊዜ አንዴ የተገኘውን ነገር እናደርጋለን ባህሪም ነው የትም ቦታ ሲሄድ ነው እንደዛ ነው የሚሉኝ እንግዲህ በፍጥነት የሚሰሩም ነገሮች ምናምን እንችላለው አትሞስፌር መፍጠር እንችላለው እና ያ ያ ባህሪም መሰለኝ እንግዲህ አሁንም በደንብ አሳያለሁ እንግዲህ ጀምረሽዋል ገሊላ ሌላ አንድ ፐርሰናል ግላይ ጥያቄ ልጠይቅሽ እጅሽ ላይ ክር አለው እቺ ክር ብዙ ታሪክ አላት ይባላል እሺ እዚችን ክር ታሪክ አጫውቺኝ እንግዲህ እቺ የኢትዮጵያ ሰንደቅ ናት ከክር የሚላቀ ነገር አላት ማለት ነው እና ብዙ ጊዜ ያው ለብዙ አመት እጄ ላይ ናት አመታት ምን ያህል አመት ከ12 ምናምን አመት በላይ ትሆናለች እጄ ላይ ናት አይከብድም መጠበቅ 12 አመት ሁሌ አብሮኛል አይገርም ምን ይሄ ኖርማሊ ኢትዮጵያ ሰንደቅ ይኖራል ሁሉም ሰው በብዙ መጠን ይኖራል በትንሽ የትም ቦታ የትም በእምነት ተቋሞቻችን ላይ ምን አይደል በሚዲያዎቻችን ላይ አለ ይሄ ደግሞ ሁሌም አብሮኝ የሚቆይ ነው እንግዲህ አሁን አንድ ቦታ ላይ እና አንድ ጓደኛ ሁልጊዜ በጣም የቅርብ ጓደኛ ነው እንደ ወንድሜ ነው እና ሁልጊዜ አንዳንዴ ራስሽ ኑሮ አትዛልሽም በቃ ምናምን ብሎ የሚበሳጭ ነው እና የሆነ ቦታ ላይ ይሄንን ለማውለቅ ያለብኝ ዲቴንሽን ሴንተር ነው እና ገባም መውረቅ አለብኝ እዛ ምን ብዬ እንደሆነ ፊቴ ምን አሳይቶን እንደሆነ አላቅም ቆየ እና እኔ በጣም ሳይነኩብሽ ቀሩ ገባ አብሮኝ ነው ለ24 ሰዓት ነው እና ማውለቅ አለብህ ግን በሰዓቱ አብሮኝ ቆየ የአሜሪካ ፖሊስ ምን ብዬው እንደሆነ ጌታ ብቻ ነው ወይ ሁለመና የተናገረ ይመስለኛል የሆነ ስሜት ነበረ ውስጤ በዛን ሰዓት ወይ ያ ተንጸባርቆ ሊሆን ይችላል ከዛ እሱን አወራሁት ለጓደኛዬ ራጊ ይባላል ወይ ወደዛ ቢቆርጡልሽ ነበር የሚሻለው ለምን ተስ እንግዲህ በደም ከተረኩት አላቅም ለተመርካቾች እሱ ታበጃለሽ ትጎጃለሽ ከሚሉት ውስጥ ነው በጣም ኢትዮጵያን የሚወድ ነው በሌላ አይደለም ግን በቃ እንዳልቀየመ ብዬ ነው ስልኩን የዘጋሁት አሚን አናቀው አንዳንዴ በቃ ወይንም ከነበረው ሁኔታ ከምን አንፃር ያመጣውት ወይም ለነበር ለመጽናት እንዴ ሰዓት አይነት ስራዎች ላይ ስትሰራ ብዙ ነገሮች አሉ ስለዚህ ለመጽናት የተጠቀምኩበት ነገር ይመስለኛል ይሄን ያህል ሀያል ስሜት በውስጤ እንዲቆይ ያደረገው እንግዲህ ብዙ ነገር ማድረግ ትችያለሽ ጌጥ ማድረግ ትችያለሽ ሰዓት ማድረግ ትችያለሽ ግን አንቺ አረንጓዴ ቢጫ ቀይ ቀለም ያለው ክር እጅሽ ላይ ለ12 አመት
ማሰር ምረጥሽ ያ ደሞ ካገርሽ ጋር ላለ ቁርኝት የነ ጥልቅ ስሜት ፈጥሮልሻል አው ሁሌ ይኖርኛል እንሽ ቦታም ይኖርኛል አንዳንዴ ለምን ልክ አንዳንዴ ሰው ልጅ ከፈጣሪው ጋር ሁሉ ይጣላል ይባላል አይደል እኔ አንዳንዴ ከኢትዮጵያ ጋር ይጣላል እና ሙስሊም ጓደኞች አሉኝ ፕሮቴስታንት ሊ በእምነትም በሌላ በሁሉም ብሔር ውስጥ ያሉና ከለምነትሽ ነው ምንድነው ስባል ቶሎ በየመለው አንድ እምነት አለ ኢትዮጵያዊነት የሚል እምነት እሱ ሳይሻል አይቀር ምናምን እምለው አለ ኦፍ ኮርስ የቤተሰቦች እምነት የሚከተለው የኦርቶዶክስ እምነት ተከታይ ባልም ነው በዛ ደቱስ ፕራክቲስ አረጋለሁ እምነቴን ግን እና ኢትዮጵያዊነት የሚል እምነት አለ ለዛ ያንን ለ ብቻ የሚጠቅመውን ነገር ማዳበር ስላለብኝ መሰለኝ እንግዲህ እንግዲህ ኢትዮጵያዊነት ሱስ ነው የሚሉት እንደዚሁን የሚያድርገው ኢትዮጵያዊነት ሱስ ሲሆን እንዳንቺ ነው አንዴ ወዳታል አንዳንዴ ይጣላታሉ አልኩ እኮ አንዳንዴ ለምን ሀገሬ ልጆችሽን አትከሰቅሽም ለምንድን ነው እንደዚህ የሚሆነው ጋባ በሁሉም አሁን በዘመን አመጣሽ በሆነ ብሔር በለው በሆነ ምናምን በሰሜኑ ጦርነት በለው በታች በል ጋሞቹ በል ሶማሌው ጋ በለው የትም ቦታ አማራው ጋ ትግሬው ጋ ሁሉም ግን የኢትዮጵያ ልጅ ነው ምሽክ ያለ ያለው እንደዚህ ነው ማስቀምጠው እንዴትም አበጃጅ ተብታስቀምጠው የኢትዮጵያ ልጅ የወደቀ ነው ሁሉም አቅጣጫ መልካም ወደ ሌላኛው ደሞ ምዕራፍ ላሻግርሽ አሁን አሜሪካን ሀገር ነው ያለሽው ዋሽንግተን ዲሲ ኤምኤስ ስቱዲዮ እንገኛለን ገሊላ በቀጣይ በዚህ ሁሉ ያገር ፍቅሯ በዚህ ሁሉ ስሜቷ እንግዲህ ሱሷን ብለው ያስኬደኛል ገሊላ ወደፊት ምን ልትሰራ አስባለች ብዙ ጥያቄ ነበር ቆንጆ ኤምኤስን ተቀላቀላለች ያው ስለዚህ ከኤምኤስ ጋር አብራት ቆያለች አዎ ኤምኤስን ያው አልነበርኩም እንግዲህ እናንተ ናችሁ ጀምራችሁ የተበቃችሁን ከነበረው እንግዲህ የሳት እንደ ምንድነው ምላት ቀልዳለች እንደ ክላስተሩ ነው ምናም ይባል ቦምብ አለ በደንብ ስሙን ላልጠራው ይችላል እያለን ሄዶ አይደል እና ያ እንግዲህ የተወሰነ ኤምኤስ የተቋም ቅርጽ አለው ምንም ይሁን ምን ደግሞ በተቋም ውስጥ የሆነች ነገር ማድረግ ወዳለው እኔ ካን ሁለት ያው እንግዲህ ለመብላት ማብሩነት ምናምን እንፈልጋለሁ ማለት አብሮ መሆን ደስ ይለኛልና የተቋም ቅርጽ አለው በዚህ አጋጣሚ በደም ጥያቄዎችን አቀርበይ ነው የገባሁት ከነበርንባቸው ሚዲያዎች እነማን እንደነበሩ እናውቃለን አውቀን ምን እየሰራነው አብዛኞቻችን በነጻነት ነው ያወራው ያለው ባይዘውይና ከኢኤምኤስ ጀርባ ማን አለ ምንድን ነው ብዬ ጠይቄያለሁ እንዳልኩ ዲያው አንደለም እንትን ያልኩት ከአመት ምናም በኋላ ነው የሆነው በፊትም ስሜቴ እዚሁ ጋር ነው መላሻለኝ እንግዲህ ሁሉም የቦርድ አባሎች የሚታወቁ የቀሩት ያሉት ጋዜጠኞች የሚታወቁ የሚዲያ አስፈላጊነት ያመኑበት ቤተሰቦች ያሉበት ድጋፋቸውን የሚያደርጉበት ሚዲያ ነው እንደለመድኩት በዚሁ አጋጣሚ ኤምኤስን እንደግፍ አብረን እናቁ ሚዲያ አስፈላጊ ነውና ማለት ፈል ካንድ ብርቱ ሁለት መዳኒቱ ነውና እዚሁ ላይ ያለኝን አቋም እንደመግለጽም ብዙ ጊዜ ያ ከነይሳት ከተመሰረቱበት ከሆነው ነገር ጋር እየተከባለለ መጥቶ ሁሉ ጊዜ ተቋማት ከሆነ ነገር በኋላ ይሆናል ነገር ሲሆኑ ያያየን ነው ምንም ይሁን በሰላማዊ ጊዜ ይሁን ሀገር የነጻነት ትግል በመታረግበትም ጊዜ ይሁን ነገሮች በረጉ ሰዓት ሚዲያ ያስፈልጋል ስለዚህ ሚዲያ ነው ብዬ ነው አሁን ማስበው ጀስት ሚዲያ ነው በሚዲያ ላይ ሚዲያውን የሚያቁ ሰዎች በፊትም የነበሩ በኋላም ያሉ ይመጣሉ እና ተቋም ፕሊዝ ተቋም እናስቀጥል ተቋም እናስቀጥል ስንል ይሄንን ሁልጊዜ ያንከባለን ነው በጀርባ የሆነ ነገር አለ እንትን አለ ሳይሆን በውጭው ላይ ያለው ዲያስፖራው እኮ ብዙ ነው በአኗኗሩን ማህበራዊ ኑሮውን ቢዝነሱን ሌሎችን ነገሮች እኮ የሚዘግቡለት ሚዲያዎች ያስፈልጉታል በውስጡ እና ይሄንን ተቋም በደዝ አይነት መንገዶችም እንድናስቀጥል ለሆነ ጊዜ ሄደው ኢነርጂ ወጥቶባቸው ቀላል ኢነርጂ አይደለም እኮ በባለፉት ጊዜያቶችም ወጥቶትና
የሆነ ኃይል ወጥቶ ገንዘብ ወጥቶ ጊዜ ወጥቶ ስሜት ወጥቶ የሆነ ነገር ላይ ሲደርስ እንዳይል አድርገን ተቋም የሚዲያ ተቋም በሚል ስሜት እንድንቀጥል አስባለሁ። ፒተር ድሉን ካገኘሁት እንግዲህ በእንደዚህ አይነት መንገድ ከዚህ በኋላ አልመጣም፣ ፕሮዳክሽኖች ነው የምመጣው። በትክክል እንግዲህ ከጀርባችን ግብጽ አለመኖሯን አጣርተሽ ነው የገባሽው። እንደ ክላስተር ቦምብ ያልሽው እውነት ነው። ኢሳት ሲበተን እንግዲህ ሚዲያው ላይ በዚህም በዚያም ጎራ የኢሳት ሰዎች ናቸው ተበትነው የምታገኙ እና እንደ አጋጣሚ እኔና አንቺን ቃለ ምልልስ በምናደርግበት ቀን ላይ ደግሞ የተበተነው ክላስተሩ ተሰብስቦ ኢሳን በሚል በሳተላይት ዳግም መተላለፍ የጀመርንበት ቀን ነው። እንግዲህ ተመልካቾቻችን የኢትዮጵያ ሳተላይት ቴሌቪዥን ኔትወርክ በኢትዮጵያ እናም ጎረቤት ሀገሮች ላይ በጥሩ ጥራት መተላለፍ የጀመረበት ቀን ነው። ስለዚህ ከዚህ በኋላ የኤምኤስንም የአንከር ሚዲያ መሳይ መኮንን የነ ኢቬን አበበ ገላው እንዲሁም ደግሞ ደሬ ኒውስ ምናለሽ መቲ መቲን ፕሮግራም አጠቃላይ ኤምኤስም ማለት ነው ኤምኤስን ጨምሮ በመተባበር አጠቃላይ በሳተላይት የምታገኙበት ነው ማለት ነው። እንግዲህ በዩቲዩብ ላይ ብቻ ተወስኖ መቅረት ወይም በውጭ ሀገር ላለው ሰው ኔትወርክ እድል ላለው ሰው ብቻ ተወስነን የምንቀርበት ጊዜ አብቅቶ እንግዲህ ገደቡን ጥሰን ደግሞ እንደ ፈጣሪ ፈቃድ በኢትዮጵያ አየር ላይ ምን እየሆነ ነው፣ ምን እየተከናወነ ነው የሚለውን ለህዝብ መረጃ በተለይ ሁልጊዜ እኔ ፕራዮሪቲ የምሰጠው እዚህ ሀገር ለሚኖረው ሰው ለሚያገኘው መረጃ ብቻ አይደለም። እዚህ ሀገር ያለው ሰው ሆነም ቀረም ከመረጃ ባለፈ በተሻለ ኢንቫይሮንመንት ላይ አለ። ግን በየገጠሩ ላለው ለገበሬው፣ በትንንሽ ከተሞች ላይ የሚኖረው ሰው የደረሰበትን በደል ማለት ሰዎች ይደውላሉ። ኢሳትም ሆነን ያለው ትልቁ ስሜት ይሄ ነው። ሰዎች በደላቸውን፣ ቁጭታቸውን፣ የደረሰባቸውን ነገር በፍትህ አደባባይ ማግኘት ባይችሉ ግን በደላቸው ህዝብ እንዲሰማላቸው ይፈልጋሉ። እና ብዙዎች እናንተ ሁልጊዜ መርዶ ነው የምትነግሩን፣ ችግር ብቻ ነው የምታነሱት ይላል። ችግሩና የደረሰበትን በደል የሚሰማለት አቶ ቢያንስ ህዝብ ይስማልኝ ብሎ ሰው ሲመጣ አደባባይ የምናውልበት መድረክ ነው። እና ይሄ መድረክ ዛሬ በይፋ የተጀመረበት ቀን በመሆኑ እንግዲህ ገሊላ እግርሽ እርጥብ ነው እንበል። በጣም አዎ፣ ተመሳሳይ ነገር ነው በፊትም የነበረው። እንግዲህ ሌላው ደግሞ አሁን ትናንት በተወሰነ ከዛሬ ይለያል፣ ብዙ ነገሮች አልነበሩም። ለህዝባችን ነው እንግዲህ መልእክት የምናስተላልፈው። በመጠላለፍና በመፈራረጅ ምንም ለውጥ አናመጣም። ፍቃዱ የሆነው ስሜቱ የሆነው የመረጃ ሚዲያ ማየት ይችላል። ሚዲያዎችን ማንኛውንም ሚዲያ ማየት ይችላል። የመረጠውን መደገፍ ይችላል። ግን በአንዱ ባንዱ ላይ በሆነው ነገር ላይ እያስታከከ ምንም ሳያደርግ መቀመጥ ግን እንደኔ እንደ ሚዲያ ሰውነቴ የዜግነት ኃላፊነቱን እየተወጣ አይደለም። በመረጠው ይህ ነገር ጥሩ ነው፣ በዚህኛው ጋር ነው የማምነው። እንግዲህ አንዳንዴ እየነጠረ ይሄዳል፣ እውነቶች እየወጡ ይሄዳሉ። ማለት ማንም ያቅርበው የሚሰሩ በሀገሪቱ ላይ ያሉ ስህተቶች ስሩ ሳይም እየነጠሩ እየጠሩ ይሄዳሉ፣ ይታወቃል። እና ግን በተለይ በውጭ ያለው ማህበረሰባችን እንትን እኮ ያኛው ያ ነው ምናምን በሚል ራሱን ከነገሮች ባያስመልጥ ጥሩ ነው። በገባን ባልን መጠን እንግዲህ ትናንትና እባካችሁ ትንሹን ነገር ነው ይሄንባችሁ ያልናቸውን ነገሮች ልንሰጥ ተዘጋጅተን ስንሞክር ነበር። አድርገነዋል፣ ሄደናል ከፈጣሪ ጋር ከኢትዮጵያ አምላክ ጋር። አሁንም ሁላችንም ልንሞክር ነው እና በፊትም ሀገር ያጠፋው ድርሻን አለማድረግ ነው። ሀገር የጋራ ናት። የሀገር መኖር ደስታውን ቀጣይነቷ በሀገራችን በዜግነታችን የሚሰማንን በተለያዩ ነገሮች ኩራት ደስታ እንደምንጋራ ሁሉ ገባን ባልነው መንገድ ሁሉ ደግሞ መከራዋን ልንጋራ ግድ ነው። ዜግነት ይህ ነው ብዬ አስባለሁ። እና ሁሉንም ተመልከቱ፣ አግዙ። እንግዲህ ተመልካቾቻችን ገሊላን በኢኤምኤስ ቴሌቪዥን ላይ ከዚህ በኋላ ልዩ በሆኑ ዝግጅቶችና ፕሮግራሞቿ እንግዲህ ጊዜ ሲደርስ ራሷ የምታስተዋውቀን ይሆናል።
እናገኛታለን እኔ እንደ ባልደረባ እንግዲህ ዋሽንግተን ዲሲ ላይ በሂደት ብቻዬን ቀርቼ ነበር ድጋሚ ደግሞ አንቺ ስለመጣሽ አብረሽን ስላለሽ በጣም ደስ ብሎኛል ባልደረቦቼም በተመሳሳይ በጣም በትልቅ ደስታ ነው አንቺን መምጣት የተቀበሉት እንዲሁም መላው በኤምኤስ ውስጥ አገልግል እንጂ መታገለግዩ የኢትዮጵያን ህዝብ ስለሆነ በቲ በሌላም ሚዲያም ያሉ ሌሎችም የቀድሞ ባልደረቦቻችንም ጓደኞቻችንም ሁሉም ገሊላ እዚህ በመገኘትሽ አብረሽን ልትሰሪ ዳግም ደግሞ ባለው ሩጫ ላይ አብረን ለመሮጥ አቅም ልትሆኝን ስለመጣሽ እጅግ በጣም ደስተኞች ነን ምናልባት ይሄን ማለት ፈልጋለሁ እዚህ ጉዳይ ላይ ማመስገን እፈልጋለሁ ማስተላለፍም ፈልገው መልእክት አለኝ ወይም ደግሞ ተመልካቾቼ ይሄን መጠበቅ አለባቸው የምትዩ ነገር ካለ እድሉን ላንቺ ልስጥሽ እሺ ፒታ እንግዲህ በተለይ በአምስተርዳም በነበረኝ ቆይታ ከሚዲያው ስራ ባሻገር በተለያዩ ሀገራዊ እንቅስቃሴዎች ላይ አብሮኝ የሰሩ ጠቅላላ በአምስተርዳም እና አካባቢ ያሉ ማህበረሰቦች ማመስገን እወዳለሁ። እንደዚሁም እንግዲህ ወደ ኢታሊ ከሄድኩኝ በኋላ በኢታሊ ያገኘኋቸው ከዚህ በፊት አውቃቸው ነበር በርግጥ ባሪያን መላት ማርዬ ገነቱን እህቷ ቁልጬ እንደዚሁም ወንድሜ ማሪ እጅግ በጣም አመስግን እፈልጋለሁ በኢታሊ ባለሁበት ጊዜ ለነበራቸው አብሮነት ጓደኝነት በፓርማ አካባቢ ያሉ እንግዲህ ሳሚ አቤሎ ሌሎችም ናሃናዬ ነስዩሜ ናሪዶ ሌሎችንም ባጠቃላይ እንግዲህ ብዙዎችን መግለጽ አልችልም እጅግ በጣም ነው ማመሰግነው እህቴ ታሪኳ ጌታቸው ነው እንደዚሁ ማመስገን እፈልጋለሁ ታሪኳ ጌታቸው ወደ ከመስተርዳም ወደ ኢታሊ ሲሄድ እንግዲህ አዲስ ሙቭ ነበርና በዛ ላይ በጣም አብራኝ ነበረች በጣም ነው ማመሰግነው እንግዲህ ስንቱን እንግዲህ በእኛ ስራ ባጋጣሚ ሁልጊዜ ከሰዎች ጋር ጥሩ ግንኙነት ይኖረናል እና በመስመሪ ላይ ሁሉ አሻራችሁ ኔቷችሁ ወይንም ገሊላ ትንሽም ብትሆን ሰሪው እንድትሰሪ ሞራሌ አብረንሽነን አላችሁኝ ሁሉ ያለኝን ምስጋና አቀርባለሁ በአካል ታቆኛላችሁ ምን ያህል ትሁት ለመሆን እንደምሞክር እናም አሁን ሁላችሁንም እግዚአብሔር ያክብርልኝ ማለት እፈልጋለሁ እንደዚሁም እንግዲህ ዘይነበረኝ ቆይታ አልቆ ወደዚህ ስመጣ በጉዞ ላይ የተባበሩኝ በፍራንክፈርት የነበሩ ቅድስት አማን እስከዳር አንስዳር ማመስገን ይኖርብኛል በአምስተርዳም ወይኗ በአጠቃላይ ይህንን ጉዞዬን የደገፉ የቀድሞ የስራ ባልደረቦቼ ነደረጀ ፋሲል መሳይ አበበ ለማህሌት አብራል እነ ሱራፌል መሳውነት በአጠቃላይ ገላታችን ከጉንሽ ነን በማለት እነ ታማኔ እነ ናአምን ያደረጉትን መቲቾ ነገር መቼም የሚወጣልኝ አይደለም ደጋግሜ ነው እምላትና እጅግ በጣም ነው ማመሰግነው በዚህ ውስጥ እንግዲህ ወደዚህ ሀገር ስመጣ ለመጀመሪያ ጊዜ ያገኘኋቸው ሁለቱ ሳምሶን ደበበና እነ መስፍን መጀመሪያ ስገባ ወደ ካሊፎርኒያ የተቀበሉኝ እነሱ ናቸው አስፈላጊውን እንግዲህ እንክብካቤ አድርገውልኛል በጉዞዬም ላይ ሳምሶን ተባብሯል የልጄ አጎት አዲስ ሳሙኤል አለሙ ከለንደን በዚሁ ድጋፉን በገንዘብ በጸሎት በአብሮነት በሞራል ድጋፉን አድርጎልኛል ከኖርዌይ እነ ፀሐይቲ ውቤ አግዘውኛል አገኘሁ አቤል ያወራኝ ነበር ያግዘኝ ነበር በብዙ ነገር እህቴ ሜላት መኮንን ባለቤቷ ቴዲ ቤዛዊት እህቶቼ በጣም ከፍተኛውን እንግዲህ ከዛ አድርገውልኛል በነበረው ሁኔታ ላይ እዚህ ከመጣሁ በኋላ ደግሞ በዲሲ ያገኘኋት የአክስቴ ልጅ ማበበ አክስቴ አጎቶቼ ልጆች በአጠቃላይ ነፉኬ ነደረጀ ነስሄሌ
ከፍተኛውን እንግዲህ አቀባበል አይዞሽ ለመድ ለመድ በየሚል ነገር አድርገውልኛል። በዳላስ ሄድኩ ጊዜ ነበር መላ ጓደኞች ስብስቡ ተቀላላነ ኪዶ ነሶስና ሁሉ አለም ሁሉም ያላቸው ነገር ፍቅራቸውን ሰጥተውኛል። እንግዲህ ያክብርልኝ በቀጣይ እንግዲህ በሚደረጉ እንቅስቃሴዎች ሀገራዊ እንቅስቃሴዎች እንደለመድኩት ምችላትን በማድረግ ሁለታቸው ለመመለስ ያብቃኝ። ስምረት ገብረ ማርያም ሌሎቻችሁም ስማችሁን ያልጠራኋችሁ ሁላችሁንም አመሰግናለሁ። እንግዲህ አሁን ባለሁበት የምችለውን ሁሉ አደርጋለሁ። ያላገኘኋችሁ በአካል አገኛችኋለሁ። እወዳችኋለሁ፣ አመሰግናችኋለሁ ማለት እፈልጋለሁ። በዚሁ አጋጣሚ ወደ አውሮፓ ላይ ስምንቱ ሴቶችን ለመስራት ተሰባስበን ነበረ ከዝናሽ ጌታቸው የሰማያዊ ፈረሱ አንድዞቻችሁ ታስታውሷታላችሁ። እነ ብሌን ጌታቸው፣ እነ ኤልሲ፣ እነ ወንሸት ከበደ፣ እነ አበባ እና ጥሩ ስብስብ ነበረ። ግን ይህንን ጉዞ ስላሰብኩኝና ልሰራበት የማልችልበት ሁኔታ ላይ ስለነበርኩ ሳልሰራው ቀርቻለሁ። በዚህ አጋጣሚ ይቅርታ መጠየቅ ይኖርብኛል። እንግዲህ ጠይቅ ያለው መሰባሰቡን ባብሮነት ጀምረነው ነበር። እንግዲህ እንዳልኳችሁ ጀምሬው ተቋረጠው ይሄ ነገር ነው። ግን የምችለው ሁሉ ሞክሬ ነበርና ለኔና ለልጄ ለላዛር ስል መውሰድ የነበሩብኝ ነገሮች ስለነበሩ ነው። በዚህ አጋጣሚ ይህንን ስትመለከቱ ይቅርታዬን እንደምትቀበሉኝ እና በሌላ ጊዜ በሰፊው ተገናኝተን እንደምንሰራ ተስፋ እንዳለኝ እንድታውቁልኝ ይፈልጋለሁ። አመሰግናለሁ ገሊላ። እንግዲህ እኔም ተስፋ አደርጋለሁ ገሊላን አግዟት እኛንም አግዙን። እንግዲህ ኤሚስ የሚሰራው ስራ በአጠቃላይ የሚዲያ ስራ ቀላል አይደለም። ብዙ ዋጋ ያስከፍላል፣ ብዙ ድጋፍ ይፈልጋል። በተባበረ ክንድ አብረን ካልሰራ ነው ለየብቻ ሸክም ነው የሚሆነው። ስለዚህ ሁላችንም ተባብረን በጋራ የምንሰራ ከሆነ ካሰብንበት መድረስ እንችላለን። ገሊላ መኮንንን በልዩና በተዋበ አቀራረቧ በኤምኤስ ቴሌቪዥን ላይ ዳግም ታገኟታላችሁ። እንግዲህ ዛሬ በይፋ እንግድነቷን በዚሁ አስተዋውቀን ከእኛም ጋር እንደምትሰራ ለእናንተ አብስረናል። እንግዲህ ዛሬ ደብል የምስራች ነው፣ ሁለተኛ የምስራች ነው ማለት ነው። ስለዚህ ምን ብዬ ነው የምጀምረው? ኤምኤስን ይርዱ ኤሚስን ይርዱ። ላይክ ሼር እና ሰብስክራይብ ማድረግ አትርሱ። እንዲሁም ኤሚስን በመወዳጀት በተለያዩ አማራጮች መደገፍ ትችላላችሁ። በዩቲዩብ ላይ አባል በመሆን በበርካታ ሀገራት ላይ በእናንተ ሀገር ገንዘብ ድጋፍ ማድረግ ትችላላችሁ። ከዛም ባሻገር ደግሞ ላይክ እና ሼር ማድረግ ሰብስክራይብ ማድረግም በትክክል ተቋሙን የሚደግፍ ነገር ነው። እሱንም አድርጉ። በቀጥታ ድጋፍ ማድረግ የምትፈልጉ በባንክ ኦፍ አሜሪካ ድጋፍ ልታደርጉልን ትችላላችሁ፣ በዜልና ካሻፕ አካውንታችን። ከዛም በተጨማሪ ደግሞ በጎፈንድሚ አካውንታችን ላይ ገብታችሁ ድጋፍ ልታደርጉ ትችላላችሁ። ሁልጊዜም ሚዲያን ሀሳብ እንዲሁም ደግሞ ነፃ ሀሳብን ወደ እናንተ በማቅረብ እንተጋለን። የጣላችሁብን አደራ ለመወጣት አብረናችሁ ለመስራት ሁልጊዜም ቃላችን ነው። አብራችሁን ስለቆያችሁ አመሰግናለሁ። የዛሬ የኤሚስ ልዩ ዝግጅታችን በዚሁ አበቃን። ገሊላ መኮንንን በዋሽንግተን ዲሲ ኤሚስ ስቱዲዮ ይዤላችሁ የቀረብኩት ጴጥሮስ መስፍን ነኝ። በቴክኒኩ ሱራፊል ዛዙና ሰውነት ተመስገን አብረውን ቆይተዋል። ጤና ይስጥልን።